እነሆም አንድ ቀን አንድ ሕግ አዋቂ ኢየሱስን ሊፈትነው ተነስቶ፣ መምህር ሆይ የዘላለምን ሕይወት ለመውረስ ምን ላድርግ? አለው። ኢየሱስም በሕግ የተጻፈው ምንድን ነው? እንዴትስ ታነበዋለህ? ሲል መለሰለት። ሰውየው መልሶ ጌታ አምላክህን በፍጹም ልብህ፣ በፍጹም ነፍስህ፣ በፍጹም ኃይልህና በፍጹም ሐሳብህ ውደድ፣ ባልንጀራህንም እንደ ራስህ ውደድ ይላል አለው። ኢየሱስም በትክክል መልሰሃል፣ አንተም እንደዚሁ አድርግ፣ በሕይወት ትኖራለህ አለው። ሰውየውም ራሱን ጻድቅ ለማድረግ ፈልጎ ለመሆኑ ባልንጀራዬ ማን ነው? አለው። ኢየሱስም እንዲህ ሲል መልስ ሰጠው፣ አንድ ሰው ከኢየሩሳሌም ወደ ኢያሪኮ ሲወርድ በወንበዴዎች እጅ ወደቀ። ልብሱንም ገፈው ደበደቡት፣ በሞት አፋፍ ላይ ጥለውት ሄዱ። አንድ ካህን በአጋጣሚ በዚያው መንገድ ቁልቁል ሲወርድ አየውና ግልል ብሎ አለፈ። ደግሞም አንድ ሌዋዊ እዚያ ቦታ ሲደርስ አየውና እርሱም ገለል ብሎ አለፈ። አንድ ሳምራዊ ግን እግረ መንገዱን ሲሄድ ሰውየው ወዳለበት ቦታ ደረሰ። ባየውም ጊዜ አዘነለት። ቀርቦም ቁስሎቹ ላይ ዘይትና የወይን ጠጅ አፍስሶ አሰረለት። በራሱም አህያ ላይ አስቀምጦት ወደ እንግዶች ማረፊያ ቤት ወሰደው። በዚያም ተንከባከበው። በማግስቱም 2 ዲናር አውጥቶ ለማረፊያ ቤቱ ባለቤት ሰጠና ይህን ሰው አደራ አስታመው፣ ከዚህ በላይ የምታወጣውንም ወጪ እኔ ስመለስ እከፍልሃለሁ አለው። እንግዲህ ከእነዚህ ከሶስቱ በወንበዴዎች እጅ ለወደቀው ሰው ባልንጀራ የሆነው የትኛው ይመስልሃል? ሕግ አዋቂውም የራራለት ነዋ አለ። ኢየሱስም አንተም ሂድና እንዲሁ አድርግ አለው። ኢየሱስና ደቀ መዛሙርቱ መንገድ ሲሄዱ ኢየሱስ ወደ አንድ መንደር ገባ። ማርታ የተባለች አንዲት ሴትም በቤቷ ተቀበለችው። እርሷም ማርያም የተባለች እህት ነበረቻት። ማርያምም ቃሉን እየሰማች በጌታ እግር ስር ተቀምጣ ነበር። ማርታ ግን በሥራ ብዛት ትባክን ነበርና ወደ እርሱ ቀርባ፣ ጌታ ሆይ እህቴ ሥራውን ለእኔ ብቻ ጥላ ስትቀመጥ ዝም ትላለህን? እንድታግዘኝ ንገራት እንጂ አለችው። ጌታ ግን እንዲህ ሲል መለሰላት፣ ማርታ ማርታ፣ ስለ ብዙ ነገር ትጨነቂያለሽ ትዋከቢያለሽም፣ የሚያስፈልገው ግን አንድ ነገር ብቻ ነው። ማርያም እኮ የሚሻለውን ድርሻ መርጣለች፣ ይህም ከእርሷ አይወሰድም።